نو no. <applause> ود اسلام نام حيا الى الاسلام كفل سبات ونتن املاك يتو نو الله سبحانه وتعالى ويس اكزياب هير زاري من شاء الله يتلايو بحرياتو جننا مسفرتو جنيا نسان نسس رحчин إنك تلالن يمجمر أو ينسسر نتبشن عم روح روح ما قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله ኢንላህ የፊሩ ልዙኑበ ጀሚ ኢነሁ ሁወ በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮች ሆይ ከአላህ እዝነት ተስፋ ትቁረጡ አላህ ኃጢያቶችን በመላ ይምራልና እነሆ እርሱ ماريو ازا نونو سوره الزمر أمسى 53 فَتَلَقَّى آدَمُ مِن رَّبِّهِ كَلِمَاتٍ كَلِمَاتٍ فَتَابَ عَلَيْهِ إِنَّهُ هُوَ التَّوَّابُ الرَّحِيمُ آدَمَ ከጌታው ቃላትን ተቀበለ በእርሱም ላይ ጌታው ጸጸትን በመቀበል ተመለሰለት ነሆ እርሱ ጸጸትን ተቀባይ አዛኝ ነው ሱረቱ ልበቀራ አንቀጽ 37 መጽሐፍ ቅዱስ ግን ስለ እግዚአብሔር እንዲ ይላል እግዚአብሔርም በጎ ያደርግላችሁ ዘንድ ያበዛችሁም ዘንድ ደስ ይለው እንደነበር እንዲሁ እግዚአብሔር ሲያጠፋችሁ ሲያፈርሳችሁ ደስ ይለዋል ኦሪት ዘዳግም ምዕራፍ 28 ቁጥር 63 አምላክ ሰውን በማጥፋት ይደሰታልን ሁለተኛ መስፈርት አምላክ የትነ ያለው ኢነ ረበኩም ላሁ ለዚ ለቀ ሰማዋት ወልአረ وَالْأَرْضَ فِي سِتَّةِ أَيَّامٍ ثُمَّ اسْتَوَىٰ ثُمَّ اسْتَوَىٰ عَلَى الْعَرْشِ يُغْشِي اللَّيْلَ النَّهَارِ ۖ يَطْلُبُهُ حَثِيثًا ۖ "والشمس والقمر والنجوم مسخرات بامره، ألا له الخلق والامر، تبارك الله رب العالمين". غيتاشيو ያ ሰማያትንና ምድርን በስድስት ቀኖች ውስጥ የፈጠራላህ ነው ከዚያም በአርሹ ላይ ተደላደለም አላህ ሌሊትን በቀን ፈጥኖ የሚፈልገው ሲሆን ይሸፍናል ፀይንና ጨረቃንም ከዋክብትንም በትእዛዙ የተገሩ ሲሆኑ ፈጠራቸው ንቁ መፍጠርና ማዘዝ የእርሱ ብቻ ነው የዓለማት ጌታ አላህ كبروا لاكم سورة الأعراف أنقذ أم, أم الرحمن على العروش استوى الرحمن رسو الرحمن نو بأرشولاي كفلم سورة الطه أنقذ أم <applause> الذي خلق السماوات والأرض وما بينهما في ستة أيام ثم استوى على العرش الرحمن فاسأل به خبيرا يا سماياتنا نعم درين بما مهلو በስድስት ቀኖች ውስጥ የፈጠረ ከዚያም በአርሹ ላይ ከፍ ያለ አረሕማን ነው ከርሱም አዋቂን ጠይቅ ሱረቱ ልፎርቃን አንቀጽ 59 በነዚህ የቅዱስ ቁርአን ጥቅሶች መሰረት የፍጥረታት ሁሉ ጌታ የሆነው አላህ ከሰማያት ከኩርስይና ከአርሽ እንዲሁም ከፍጥረታት ሁሉ በላይ ሆኖ ያለ አምላክ መሆኑን መረዳት ይቻላል ከእርሱ በላይ ምንም ነገር የለም እርሱም በምንም ነገር ውስጥ የለም አላህ በቦታ ውስጥ ነው እንዳንል ቦታ ራሱ የተፈጠረ ነው በጊዜያት ውስጥ ነው እንዳንል ደግሞ እሱ ዘንድ ትላንትናና ነገ የሚባል ነገር የለም ስለዚህ ጊዜያትና ቦታን ጨለማንና ብርሃንን ለሰው ልጆች ፈጥሩ እርሱ ግን ከፈጠረው ነገር ሁሉ በላይ በመሆን እስቲዋ አንየሊቁ ቢጀላልህ ወዓዘመት ከክብሩና ከልቅናው ጋር በመሄድ መልኩ ከአርሽ በላይ ሆኖ ፍጡራኑን የሚገዛ ጌታ ነው መጽሐፍ ቅዱስ እግዚአብሔር የት እንዳለ ሲናገር እንዲህ ይላል ሰለሞንም እግዚአብሔር በጨለማው ውስጥ እኖራለሁ ብሏል እኔም ለዘላለም የምትኖርበት ማደሪያ ቤት በእውነት ሠራሁልህ አለ አንደኛ ነገሥት ምዕራፍ 8 ቁጥር ከ12-እስከ13 ሰለሞንም እግዚአብሔር በጨለማ ውስጥ እኖራለሁ ብሏል እኔ ግን ለዘላለም ትኖርበት ዘንድ ማደሪያ ቤትን ሠራ ሁላሃለም ሁለተኛ ዜና ምዕራፍ 6 ቁጥር 1 አንተም እግዚአብሔር ምን ያውቃል በድቅድቅ ጨለማ ውስጥ ሆኖ ሊፈርድ ይችላልን እንዳያይ የጠቆረ ደመና ጋርዶታል በሰማይ ክበብ ላይ ይራመዳል ብለሃል መጽሐፈ ኢዮብ ምዕራፍ 22 ቁጥር 13 እስከ 14 መሰወሪያውን ጨለማ አደረገም! በዙሪያውም ድንኳኑ በደመናት ውስጥ የጨለማ ውሃ ነበር መዝሙር ምዕራፍ 17 ቁጥር 11 ደመናና ጭጋግም በዙሪያው ናቸው ጽድቅና ፍርድ የዙፋኑ መሠረት ናቸው እሳት በፊቱ ይሄዳል ጠላቶቹንም በዙሪያው ያቃጠላል መዝሙር ምዕራፍ 96 ቁጥር ከሁለት እስከ ሶስት እግዚአብሔርን ቀን ለምን ትፈልጉ ወየውላችሁ እግዚአብሔርን ቀን ለምን ትፈልጋላችሁ ጨለማ ነው እንጂ ብርሃን አይደለም ትንቢተ አመውፅ ምዕራፍ አምስት ቁጥር አስራ ስምንት እርሱ ብቻ የማይሞት ነው ማንም ሊቀርበው የማይችል ብርሃን ይኖረዋል አንደኛ ጢሞቴዎስ ምዕራፍ ስድስት ቁጥር ስድስት ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው ጨለማም በእርሱ ዘንድ ከቶ የለም የምንትል ናት አንደኛ ዮሐንስ ምዕራፍ አንድ ቁጥር አምስት እነዚህ የመጽሐፍ ቅዱስ ጥቅሶች የሚነግሩን ደግሞ እግዚአብሔር አንድ ጊዜ በጨለማ ውስጥ እንደሚኖር በዙሪያውም ደመናና ጭጋግ እንዳለ ሌላ ጊዜ ደግሞ ብርሃን ውስጥ እንደሚኖር ነው ብርሃንና ጨለማ በአምላክ የተፈጠሩ ፍጡራኖች አይደሉምን እንዴት አምላክ በፈጠረው ነገር ውስጥ ይኖራል ሁለቱን ብርሃንና ጨለማን ከመፍጠሩ በፊት የት ነበር يك أتلال